አቤት ክፉ መርዶ በድንገት መጣብን ፈልጎና ሳዶ 2010 የጣለው በረዶ የህዝብን አዝመራ አደረገ ባዶ ሐምሌ 19 ቀን የጣለ በረዶ የህዝብን አዝመራ አደረገ ባዶ አድላዊ ውዳኛ 2010 መጥፎ ፍርድ ፈርዶ ጥፋትን ተላልፎ ከከሳሽ ተከሳሽ ሙስናውን ለምዶ ስመኛውን እንዳይኖር ወጥቶና ወርዶ ከከሳሽ ከከሳሽ ተባብሮ ተዛምዶ እውነተኛውን ፍርድ ድምስስ አርጎ ግቱ ክዶ አይምሮ ለገንዘብ እጅግ በጣም አብዶ ፖሊስ መላከ ሞት ወደ ስር መቃብር ወሰደ አስገድዶ የማይታመን ነው የጀግናው አይምሮ ለመቃብር ዘንዶ የጀግናው አይምሮ ለመቃብር ዘንዶ የዘር ሐረጉ እስከ ጎንደር እስከ አዲስ አበባ የሚያስፈራው የስራው ማያ እስከ ጉባ
ዳዊት ከላይ ከፈጣሪ ዘንድ የተቀባ እንደ ንጉስ ዳዊት ከላይ ከፈጣሪ የተቀባ ይታላቅ ሰው የሰባምባ ይታላቅ ሰው የሀገራምባ ረኛስ ወደባባ ወርቶ ሆነ ወደ መሬት ሊገባ ወርቶ ሆነ ወደ መሬት ሊገባ እግዚአብሔር ያጥናት አዲስ አበባ እግዚአብሔር አዲስ አበባ ማንንም የበደለኝ ያለኝ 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 ማንንም የበደለኝ ያለኝ
ወንድማችን ነው።